የተከበራችሁ የዩቲዩብ ቻናል ተከታታዮች በሙሉ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ላይ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ላይ የምሰራው ወረቀት አይነብ ነው። ወረቀት አይነብ ለመስራት እዚጋ 3 ማቲም አለኝ፣ የፈረንጅ ቃሪያ አለኝ፣ ነጭ ሽንኩርት አለኝ፣ ማጂ ሽንኩርት፣ ሎሚ፣ ሩዝ መስሪ፣ ብርጭቆ፣ እዚጋ ማክዶኒስ አለኝ፣ እዚጋ ብዛር፣ ይሄ ደግሞ ሸበት በቅጠሉ ማለት ነው። ሸበት የደረቀ በርበሬ ያለኝ ቁንዶ በርበሬ፣ ነአና፣ ምልህ ሌሞን፣ ብዛር፣ እዚ ጋ የተፈጨ ነጭ ሽንኩርት፣ ደርቆ የተፈጨ ነጭ ሽንኩርት ማለት ነው። እዚ ጋ ደግሞ ሽንኩርት፣ የተፈጨ ሽንኩርት ደርቆ። አሁን እዚ ጋ ዋናው ነገር ራሱ ወርቅ አይነብ አለ የተዘጋጀ ነው። በቃለም ታገኙታላችሁ። በቃለ ካልተገኘ ደግሞ ቅጠሉን ከገበያ መግዛት ትችላላችሁ ማለት ነው። እንዴት እንደምንሰራው አብራችሁ ቆዩ። ቅድሚያ የወይራ ዘይቱን እንደዚህ ታረጉና እሳት ላይ ትጠዱታላችሁ፣ በደንብ ለብ እስከሚል ድረስ ማለት ነው። ዘይት እስከሚግል ድረስ ያው እነዚህ የተዘጋጀዋቸው ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ የፈረንጅ ቃሪያ እና ቃሪያ እፈጨዋለሁ ማለት ነው። ዘይት እየጋለ ነው። በዚህ መልኩ ፈጭቸዋለሁ ማለት ነው። ዘይቱም ግሏል። ዘይቱ በደንብ ግሏል። የፈጨ ነው ቲማቲም ነው። ከማሰላችሁ በኋላ ሁለት ማጂ ብዛር የተፈጨ ሽንኩርት ብዛር ቁንዶ በርበሬ የተፈጨ ነጭ ሽንኩርት ነአና የደረቀ ክዝበራ በጣም ነው የሚጣፍጠው። ወርቀት አይነብ የማይወድ አረብ የለም። አብዞ በአረብ ሀገር የምትኖሩ በዚህ መልኩ መስራት ትችላላችሁ ማለት ነው። ይህ በደንብ ተክተክ እስከሚጣፍጥ እና ክዝበራ ሸበት እና ምንድን ነው ስሙ ማክዶኒስን እጨምራለሁ ማለት ነው። እዚህ ጋር ደግሞ ሎሚውን ብቻውን ውሃውን ማውጣት አለባችሁ። በዚህ መልኩ አውጥቼዋለሁ ማለት ነው። ሎሚውን ውሃውን ያው ወደዚህ ተመለሰን። አሁን ያዘጋጀነውን ሩዝ እንጨምራለን ማለት ነው። ብዘፈዝፉ አሪፍ ነው የሚሆንላችሁ፣ ቶሎ ይበስላል ማለት ነው። አምስት ደቂቃ ክደነው
እንዳትቆዩበት ለአምስት ደቂቃ ዘይት በደንብ ገሎ ከሩዝ ጋር እስከሚዋሃድ ከዛ በግዶ ሚክሱን ታደርጋላችሁ ማለት ነው። ሸበት ነበር ለማን የሎሚን ውሃ ታደርጋላችሁ ማለት ነው። መሰለ ሶስ አዘጋጅቻለሁ ማለት ነው። አሁን አብረን እንጠቀልላለን ማለት ነው። መጠቅለሉ ነው የሚያከብደው እና የሚያስቸግረው ወረቀይ ነው። እንዲበርድላችሁ እንደዚህ በሰፊ ሳህን ላይ መገልበጥ፣ ቅጠሉንም አጥቤዋለሁ። ማጠብ አለባችሁ ጨዋማ እንዳይሆንባችሁ ማለት ነው። ከስር ለማድረግ ከፈለጋችሁ ሽንኩርት፣ ድንች እና ቲማቲም ከድስቱ ስር ማለት ነው። ወረቀ ነው እንዳይዝባችሁ። አሁን እዚህ ጋር እንደዚህ አዘጋጅቻለሁ። ያዘጋጀሁትን ሶስ ያው መጠጥ ብሏል ማለት ነው። እንደዚህ አድርግና ለዚህ መልኩ ሰርቻለሁ ማለት ነው። ሁሉንም በዚህ መልኩ ጨርሳለሁ ማለት ነው። ይኸው በዚህ መልኩ ጠቅልዬ ጨርሻለሁ ማለት ነው በድስት። ስለዚህ አሁን ወደ እሳት ለመጣድ እንደዚህ አይነት ካላችሁ እንደዚህ ጫን ማረጊያ ማለት ነው። ከሌላችሁ ግን በክብ ሳህን ውሃ ሞልታችሁ ለው ላይ ማስቀመጥ ትችላላችሁ። ከዛ ውሃ አዘጋጅቻለሁ ማለት ነው። ያዘጋጀሁትን ውሃ አደርገዋለሁ ለው ላይ። ይሄን የማደርገው እንዳይፈታብኝ ነው፣ ይሄ ድንጋዩን ማለት ነው። እናንተ ድንጋዩ ከሌላችሁ ሳህን በውሃ ሞልታችሁ ለው ላይ ማስቀመጥ፣ እሳት ላይ ስታስቀምጡት አይፈታም ማለት ነው። ሲንተከተክ እንደዚህ እሳት ላይ ቢያንስ ለሶስት ሰዓት ምናምን መቀመጥ አለበት። እሳታችሁን በደንብ ቀንሱት እንዳይበላሽባችሁ ማለት ነው። ከሶስት ሰዓት በኋላ ተመልሰን እንገናኛለን። ከሶስት ሰዓት በኋላ አሁን እየበሰለ ነው። በቃ ትንሽ ነው የቀረው። በስሎልናል ማለት ነው። እያንዳንዷ አንዳንድ ሆና ነው የምትወጣው ማለት ነው። ይህን ይመስላል ማለት ነው። ወረቀይ ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሮማን አረኩባል።